ዛሬ በእናንተ ላይ የሚመጣው የእግዚአብሔር ኃይል ለጠላቶቻችሁ መደምደሚያ ያዘጋጃል። አንድን መሬት ካስተካከላችሁ በኋላ አስፋልት ሲሰራ ካያችሁ በደንብ ተያይዞ ለጥ እንዲል ምንድነው የሚባለው? ሮሎ ነው የሚባለው አይደለም እንዴ? ዛሬ ጠላት ለእናንተ ቆፍሮ ባዘጋጀው ጉድጓድ ላይ ሮሎ ይሄድበታል። አሜን። ወንድሜ ግራ በገባህ ጊዜ ጥያቄዎችህን የምትወስድበት ቦታ አተሃግሮም ረመህ ሊሆን ይችላል። እህቴ ነገሮችሽን የምትሄጅበትና ጉዳዮችሽን የምታሳይበት ቦታ አተሽ ሊሆን ይችላል። ዛሬ ያመጣሽው ጥያቄ ተመልሰሽ ይዘሽ አትሄጂም። ምክንያቱም ይዛችሁ የመጣችሁትን ለመጨረሻ ጊዜ መደምደሚያ ፍጻሜ በቃ አሜን ነው ወይ? ኢየሱስ ጌታ ነው። አና ለዘመናት ከተጨነቀች ነገሯ ካስጨነቃት በኋላ ብትናገረው ብታዋየው ብታለክስበት ምንም አልሆን ያለው ጉዳይ ነገሩ ተፈጸመና እንዲስትል መጣች። አና አንደኛ ሳሙኤል ምዕራፍ 2 ቁጥር 1 ላይ እንደዚህ ይላል። ልቤ በእግዚአብሔር እሺ፣ ልቤ በእግዚአብሔር ጸና በሉሲ። ሃሌሉያ። ልቤ በእግዚአብሔር ጸና ብላ አይደለችም ያቆመችው። ነገሮቿን ሲመሳቃቅል የነበረው ፊት ቀንዴ ቀንዴ ምን አለ? ዛሬ አከባቢ ያየ የሰፈር ሰው ያየ ቀንዳቹ ከፍ ከፍ ይላል። በእግዚአብሔር ላይ መጽናታችሁ የተነሳ እግዚአብሔር ካደረገላችሁ ነገር የተነሳ በአከባቢ በሰፈር በጠላቶቻችሁ ፊት ቀንዶቻችሁ ምን ይላል? እስቲ አዋጅ አዋጅ፣ ቀንዳቹ ምን ይላል? ሃሌሉያ። ኢየሱስ ጌታ ነው። አፌ በጠላቶቼ ላይ ጠላቶቿ እያስለቀሷት ግራ ስትገባ የነበረችው ሀና እጇን ኪሳ ውስጥ ከታ በጠላቶቿ ላይ አፏ ተከፈተ። ኃይልን ባስታጠቀኝ እግዚአብሔር አሜን ነው ወይ? እግሮቼን እንደ ብሩህ እግሮች ያደርጋል አሜን ነው ወይ? ኢየሱስ ጌታ ነው። በከፍታዎች ላይ ያስኬዳችኋል። ጠላቶቻችሁ ከመንገዳችሁ ላይ ይወድቃሉ። ቀስቶቻችሁን ትገትራላችሁ። የጠላታችሁን ግንባር ትመታላችሁ። ጠላቶቻችሁ ይገዙላችኋል። ያስጨነቃችሁ ከፊታችሁ ይጠረጋል። ዛሬ ማለዳ አላስገባ አላስወጣ ያለ ሀና ወደ መቅደስ በየአመቱ ስትመጣ እያቀረቀረች ነበር የምትመጣው። እያለቀሰች ነበር የምትመጣው። በጠላቶቿ ላይ አፏ ሲከፈት እጆቻችሁን ኪሳችሁ ውስጥ አርጉ። እስቲ ኪሳችሁ ውስጥ ክትት አርጉና በጠላቶቿ ፊት ዘና እያለች መጣች። አሜን ነው ወይ? ስሙ፣ እናንተ በጠላታችሁ ላይ አፋችሁ ሲከፈት እንደዚህ ይሆናል። የማታውቁት ትውልድ ይገዛላችኋል። በምታውቁት ላይ ብቻ አያበቃም። የማያውቃችሁ ትውልድ ገና ሲያያችሁ ይገዙላችኋል። በዚህ ብቻ አይበቃም። ጠላቶቻችሁ እንደ አደባባይ ጭቃ ይረገጣሉ። ጠላቱ የአደባባይ ጭቃ የሆነለት ማንኛውም የሚራመደው ሁሉ ምን እያለው ይሄዳል? ስለዚህ በእናንተ ፊት የቆመ ዛሬ ደንዳላ ሜዳ ይሆናል። ያስጨነቃችሁ ጠላት፣ ያስፈራራችሁ አትገባም፣ አትሄድም፣ አትወርስም፣ በፊትህ አይከናወንልህም፣ በሮችህን ዘግቻለሁ ብሎ የፎከረ ዛሬ ከፊትህ ደልዳላ ሜዳ ይሆናል። ዛሬ የእግዚአብሔርን ኃይል ትሞላላችሁ። ዛሬ ቆቅንሻችሁን የሚበጣጥስ የእግዚአብሔር ክብር ያገኛችኋል። መንገዳችሁ የተቃና ይሆናል። በጠላቶቻችሁ ፊት በኩራት ትሄዳላችሁ። ስትገቡ ሳለ በምስጋና ትገባላችሁ። የሚያናግረኝ ምን እንደሆነ ታውቃላችሁ? በእናንተ ላይ ያለው የእግዚአብሔር ሞገስ። አሜን። ግንባራችሁ ተናገር፣ ፊታችሁ እንደ ፀሐይ ያበራል። አሜን። ሃሌሉያ። ፊታችሁን አይቶ ጠላት በፊታችሁ አይቆምም። ዛሬ እውነቴን ነው ምላችሁ፣ ራሳችሁን እስከ ዛሬ እንደምታውቁት አትወቁት። አሜን። ተለውጫለሁ በሉሲ፣ ተቀይሬያለሁ በሉሲ። ጥያቄ የለህም አላውቅህም በሉት።